ልነግር ነው። ምንድን ነው? እርጉዝ ነኝ። እውነትሽ ነው? አባት ልሆና? አባትና እናት ልንሆን ነው። በመጨረሻ ህልማችን ምን ሆነ? ይሄ ታምር ነው ወይ ጉድ? የእናት የስንት አመት ጸሎት ዛሬ ሰመረ? እኔም በአይኔ ላይ ነው። እኔ ማመን አልችልም። እውነቴን ነው። እኔ አላምንም አልኩሽ እኮ ሴትዮ። ይኸውልሽ እኔ ታዋቂ ሰው ነኝ። ዩቲዩብ ላይ የምሰራቸውን ቪዲዮዎች አይተሻቸዋል? ያቸዋ በዛው ሰብስክራይብ አድርጊ። አሁን እነዛን ቪዲዮዎች የሚሰራው በርጠሚያስ ልጅ ያለው የሚባል ሰው ምንድን የሚያሰባስበሸዋ? ስሜ ነው የሚጠፋው። እናት ላይ ልትና? አይ አይ እንደሱማ አላረግም። አዎ እገዳሉ። አረባክሽ ና ተጃ ማደር አረ ችግር የለም። ዛሬ ታደርሽ ምንም ችግር የለም። መታረቃችሁ እንደሆነ ማይቀር ነው። መብልሽ አትጨናነቂ፣ መታረቃችሁ አይቀርም። መጡ አንድ ሽንት ቤት ደርሽ። ደግሞ እንደዚህ ማድረግ ጀመርሽ? ደግሞ ጓደኞችን ያምጣሽ ቤት መካደር ጀመርሽ? እማ ምን ችግር አለ? ከቤተሰቡ ጋር አስጠልተው። እኔ ምን አገባኝ? ከአባት አሁን ከእናት ብጣለ ምን አገባኝ ነ እማ ምን ችግር አለ? አንቺም ምን ችግር አለ? ምን ችግር አለ? አፍሽን ሞልተሽ ቆይ። ስንት ቀን ነው አሳድርሻለሁ ብለሽ ያመጣሻት? ትንሽ ጊዜ አንድ ሳምንት ምን? አንድ ሳምንት ደግሞ እየትምትሽ ንቀንሽ እንደሽ ነው። አንድ ሳምንት ይኸውልሽ፣ ሰምኛል። ሸኒያ ከዚህ በፊት እነግርሻለሁ አይደለም፣ የሌላ ሰው ሆድ ተጨምሮ የአንቺን ሆድ መሻት አቅቶኛል። ዛሬ ማደር ትችላለች፣ ነገ ግን በጧት ሸኝልኝ። እኔ እንደዚህ ነገር አልፈልግም። ደግሞ እንደዚህ ፋሽን አመጣችሁ? ከእናቴ ጋር ከአባቴ ጋር ጣላ፣ ጓደኛዬ ቤት ጋር እኔ ቤት አይሰራም። እኔ ናት ቀንጠኞች ተቀናጣችሁብኝ እኮ። መጃ ፍቃድን አምጣ። እሺ። ለምን እንዳስቆምኩ ታውቃለህ? በምን ላቅ እችላለሁ? አላቅም። እና ዝም ብለህ ነው ያስቆምከኝ እያልከኝ ነው? ኦኬ፣ ቅጣት። አረ አለቃ፣ እንደዛ ማለት ፈልጌ አይደለም። አለቃ ስትል በእኔ ስር ያለ ተቀጣሪ ነህ እ ካልሆንክ የምን አባ አለቃ ነው? ሌላ ቅጣት። አረ ይቅርታ አባቴ። ጭራሽ አባቴ ወልጄ ያሳድጌያለሁ? አባትን ሂድና ፈልግ። እንዲህ ስላልከኝ ሁላ ሌላ ቅጣት። አረ ይቅርታ። እሺ አንዴ ዛሬ እንለፈኝ። መጋኛ ይለፈ። ወንጀልን ዝም ብለህ እለፍ ምናምን ትል ትንሽ እፍረት አይሰማ እ ለመሆኑ ለጥፋል? ቦሎ ነው ያው ለጥፍ ያለው ቦሎ። የምን አባ ቦሎ? እኔ ኖሞር ነው ያልኩ። ኖሞር ሳልለጥፍ ነው እየዞርክ ያለው? ሌላ ቅጣት። እሺ በቃ ያው ተግባባን አይደል? እንዴት አይነት የህግ ሰው መስል ነው እንደዚህ እኔን ለማጭበርበር ብረው ተመሰጠኝ። እንዴ አንተማ ከባድ ወንጀለኛ ነህ። አትከባድ ወንጀለኛ ነህ። አሁኑ ነው እንደውም ና የትራፊኩ መምጣት ተሆና አሁኑ ነው ወደ ፖሊስ ጣቢያ ነው የምንሄደው። ና ውረድ ውረድ ውረድ። አረ አባ እኔ ምንም ባላጠፋሁት። አረ በእግዚአብሔር። አረ ምንድን ነው የምታደርገው ታዲያ? ጨመር አድርጓል። አንቺ እንደዛ። ኦኬ ቴንክ ዩ። እሺ ይመች። አትጥፋ። ለፍለፍ አንድ ልጅ ነበረ እስር ቤት ባንቺ ምክንያት ገባ። አሳርቆኝ ላይክ ጠዋት ተነስቼ ነው ምናምን ሄሎ ስል በጠዋቱ ከባድ ነው የኔ ደምጽ። አባቴ እንኳን በዛ ጠዋት ከደ ሄሎ በተለይ አምሽተን ስራ እየሰራን ከሆነ ሄሎ ስል አረ ልጅ ነው የምፈልገው ነው ምናምን እንደዚህ ከባድ ነው። ከዛ ሄሎ በምል ያንን ድምጽ ሁሉ እንዴት እንደሚለየው አላውቅም። ዩንስ እንዴ አሳርቆኝ በቃ በህግ ነው የተፋታኝ እንጂ ኮምፕሊትሊ ፎንቃ ውስጥ ገባው ሞትኩኝ ታረን እንደውም ሄሎ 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 ስማ ስማ
አሁን ፋዘር ሲደውል እኔ አልኩትን ብቻ ነው እሺ እንተለው ምን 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 ልበል ምን ልበል ቀይ ቀይ ልጻፋ ልጻፋው ቀይ ቀይ አንዴ ነግረኝ አካሽ ምንች እሺ ቻው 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 ሄሎ ሄሎ አላጨስንም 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 ምንድነው አላጨሳችሁት ሲጋ ሃሺ ሲጋራ አላጨስ አላጨስንም አሁን እሱን ማጠየቀ እኔ ምል የት ናችሁ ጫት ቤት አልነበርንም አልነበር እነብሩክ ቤት ነበር እነብሩክ ቤት ነበር ጫት ቤት አልነበርንም እና አሁንም እዛው ናችሁ አዎ ምን እየሰራችሁ ነው እየመጣን ነው እየመጣን ነው ምንድነው መጡት እየመጣን እየመጣን ነው እየመጣን አይ ደና አልበል እንግዲህ አ ሄሎ ማን ምን አባ ፈልክ አስጠበቅኩሽ አይደለ በቃ ጎረመስክ ማለት ነው ማሚ ፕሊስ ስቶፕ ታቀልሽ እኔ ስራ ፍለጋቀኑ ሙሉ ስንከራተት ነው ሙሉ ራሴን ለመቻል ማላረገው ጥረቴንም ታቀልሽ ታክሲ ሰልፉ ግፍያው ውይ እንዴ የመኪና እኮ ተገትሮ ከመቆም አንተ ብትንቀሳቀስበት ወደዛ ወደዚህ ብትልሻለ ምን ዋጋ አለው አባቴ አይሰማ በዛ ላይ ደግሞ በቃ እንዴት እንደራብ እኔ ራበኝ ማነሽ እሺ ማይ ደናልሽ አታድሪም ነበር አመሻው አይደል አመሻው አይደል ምን ትቀላሰለሻለሽ ደሞ ያው ነገ ደሞ ሁለት ሆነሽ ትመጫለሽ ታለጊ እሺ ግቢያው ዋው ደስ ይላል ለውጥ ካሉ እንግዲህ እንደዚህ ነው እስኪ ለው ለምንድን ነው ማይበር እኔ እንጃ ከበር ምን ሸጡልህ አይዞ በቃ ግን ከዚህ በኋላ መገዛበትን ቦታ ወቅ ሄት ልግዛ ለምደብር ሱቅ አገዛም ይሁን ጥራቱን ማስተናም ያላችሁን ስልኮች ከትልቅ እስከ ትንሽ በቅናሽ ዋጋ ዛ ታገኛለህ በተጨማሪ ደግሞ ባለን አስመልክተው ዋጋ ቀነስ ላደረጉ ላንተ ጥሩ የት ነው አድራሻቸው ሂድሞና ግራውንድ ፍሎር ላይ ታገኛቸዋለህ ወይ ደግሞ በዚህ ስልክ ቁጥር ደውለ ማግኘት ይችላል ጥሩ ነው ጥቁር ማጣ አለ እንዴ ለምን ፈለከው ሙሾ ጋውጣበት ምን እቺ ምውብና አቃታለን ማሪ አንድ ሳምንት ጠፍቶ አንድ ሳምንት መደወል አንድ ሳምንት ጠፍቶ አንድ ሳምንት መደወል እቺ ማይታወቀች ናት አንድ ሳምንት ሙሉ ይደውልልሽና አንድ ሳምንት ሲጠፋ ምን አርኪው ነው ምን አርኪው ነው ምን ተባብለን ነበር ብለሽ ስለሱ ማሰብ ትጀምራለሽ እቺንም አናቃታለን አንቺ በልተሻቸዋል እኮ እሺ ሌላስ እ ሌላስ እስቲ ደግሞ በስ ጓደኛ ወንድ ጓደኛ ካልሽ በፍጹም አይወዳቸውም ሊስቅ ይቻወታል ይችላል ከነሱ ጋር ሊያገኛቸው ይችላል ግን በፍጹም አያምናቸውም ለምሳሌ ምን ጉር ነው እሱ ነገር እሺ ምክንያቱም ከኔ ጋር ስትጣላ እሱ ያባብላትና ከሱ ጋር ተሆናለሽ ብሎ የሚያስቡት አይሆነ አመለካከት አላቸው ለምዶና አላቅ እሺ በእናትሽ ሌላስ በእናትሽ ሌላስ አንዚ ደግሞ ምንም ጥፋት ሳጣጥፊ ያኮርፋሉ ለምሳሌሽ ስትለምኛቸው ደስ ስለሚላቸው አሪበናሽ ኪት ነው ግን ይሄን ሁሉ ነገር መታቂ በእናትሽ እያ በየነ ምን ነግረን የሚመጣ ሱና ምን ነግረን ማን ነው ሚስጥር ይወጣ ያለው
ማን ነው ምስጢር? እኛ እንዳለ እየተበላብን ነው። ይሄ ነገር ለእናንተ ምንድን ነው? እሱ ነገር እንዴ እኔም እኮ እንደዛ ምስጢር እያወጣ ነው። እና እንደነገርኩ ነው ገሜ፣ አንተ አትጨናነቅ፣ እሷን ተዋት፣ እሷን ተዋት፣ አንተ አትጨናነቅ። በቃ እንደነገርኩ አድርግ፣ ችግር የለም ገሜ። አረ ችግር የለም ገሜ። እንዴ እኔ እውቀቴን ብቻዬን ከያዝኩት ምን ያደርግልኛል ለአንተ ካላከፈልኩ? በቃ እንዳልኩ አድርግ፣ እንዳልኩ ችግር የለም። ኤኒታይም ገሜ ገሜና ወሽ ገመቹ ምን ነው የሚለው የወለደው ሚስቱ አራተኛ ልጅ ካልወለድን እያለችው። ኧረ እባክህ የምር በዚህ ኑሮ ውድነት ደግሞ መውለድ አይፈልግም። እሷ ደግሞ እንውለድ ትሏለች። ምን ሌላ ነው ታዲያ የደወለው? ምክር ፈልጉ ካንተ ምን አልከው ታዲያ? እኔ ማዝ ብዬ ለእሷ ሳት ነገር ግንኙነት ካረጋችሁ በኋላ አንተ በድብቅ ፖስት ቢለው አጣልኩት። ከድር ምን እየሰራ ነው? አርኑ ማን ተውኝ፣ ስራ እየሰራው ምንድን ነው የምታደርገው? ዶድራንቱ ዶን ጃጅ ሚ ዶድራንት ተወደደ። ትንሽ በውሃ ቀጠን እያደረኩት ነው። ምን እንዴ ዶድራንት 500 ብር አልገባም? ይህን ያልኩ እኔ ብብታ አይሸትም እኮ ኖርማል ነው ሽታው። ባለፈው ምን የክላስ ልጆች ብብቴ ስከፍት ስለሮጡ ብብቴ ለምንድን ነው ቢጫ የሆኑ? አርኖማን ሰሞኑን ለብብት ቅላት የእርድ 9 ጥቅሞች የሚል የሆነ ዩቲዩብ ቲቶሪያል አይቼ እና ተቀባ። ከዛ እንደዚህ ቢጫ ሆነብኝ ብብት። ለምን ከድር ለምን ለምንድን ነው እንደዚህ የምታደርገው? እሺ ለምን? ያው አሁን አልጫ ብብት ነው ያለኝ ገባ። ቀጠን ያለች ዶድራንት ትፈልጋለች። አልቀባም እንዴ እኔ ሞክሬው ብብት አሁን ፒንክ ነው። ከስራ ጠርተሽ በእናትሽ ሁሉ ንገሪኝ። ምንድን ነው? በጣም ደስ የሚል ዜና ነው ይዤልህ የመጣሁት። የምር ምንድን ነው? ምንድን ነው? ንገሪኝ። ምንም ዛሬ የተፈጠረው ነገር ምንድን ነው? እሺ እንግዲህ ደስ እንደሚል አታውቅም ማለት ነው። ምንድን ነው? ንገሪኝ። ሆስፒታል ሂጄ ነበር እና አርግዣለሁ። ኧረ እባክሽ ደስ ይላል። ለዛው መንታ ነው ያረገዝኩት። ኧረ እባክሽ መንታ አርግዘሽ ነው እንደዚህ ምስቅ? የውርድ ሰነና። አረ ደስ ይላል። አንድ ስልክ ልደውል። አንድ እሺ፣ ደውል። ችግር የለ። ሄሎ ሄሎ፣ ቢኒ ሄሎ፣ ቢኒ ቢኒ፣ አማወቀ ሁለት መንታና አንድ እናት አንድ አባት ቦታ ያዝልኝ። እሺ እሺ፣ ዛሬውን እንመጣለን። እሺ እሺ፣ ቢኒ እሺ። እኔ ፍቅር ግስቶስ ፍቅር አይተህ ሰርፕራይዝ ልታደርገኝ ነው? ኧረ የምን ግስቶስ እና ምንድን ነው እንትና ቢኒያም ና ቦክሽ ቢኒያም መቄዶኒያ እዛ እንገባለን። ሁለት መንታ አርግዘንማ እንዴት ቤታችን አንኖርም? ሰው ዳቦ ሙዝ እየበላ ቢኒያም መቄዶኒያ ቦክሽ እዛ እንገባለን። እሺ ሻንጣሽ ምን አናዘጋጅ እዛ ነው የምንገባው። ቀጥታ መንታ አርግዘሽ ታውቂያለሽ? ምን አይነት ማህፀን ነው ቆይ። ኦኬ ጉድ አፍተርኑን ጉድ ኢቭኒንግ ኤንድ ናይት ተማሪዎች እንዴት አደራችሁ? ዊ ዳይ ቱጌዘር ዊ ብሎ ቱጌዘር፣ ትርጉም ለዚህ ያደረሰን እግዚአብሔር ይመስገን። አዎ ዛሬ ግምገማ አለ እንግዲህ። ዊዛውት ፈርዘር መጉላላት እና መረባበሽ ጥያቄ ካላችሁ ኤኒ ኩዌሽንስ ራይዝ አፕ ስታንድ አፕ ኤን ኮሜዲ ሚ ዊ አር ኦኬ ኦኬ የስ ሰር ኦፍ ኮርስ ዊ አር ዴድ በት ዊ አር አላይቭ ኢች አዘር ቱጌዘር ዋን ላቭ አይ ላቭ ዩ ሞር ዛን አይ ካን ሴይ ኢፍ ዩ ሃቭ ኤኒ ኩዌሽን ጥያቄ ካላችሁ። ወይ አቤል ወይዬ፣ ሽንት መጣ? ችግር የለም ሂድ ከፈለክ ሻወር ማዘጋጀት ምንም ችግር የለም ወንድሜ፣ አባቴ፣ የእንጀራ ልጄ፣ ወንድሜ ዋላ ዋካንዳ ፎሬቨር። ወየ ቤቲ፣ አንቺ ቸኮሌት በእንጀራ የመሰለች ልጅ ላስ ማድረግ ነበር። ወየ ችግር የለም የእናንተ የተማሪዎችን ፍላጎት በማየት ኔትፍሊክስ እና ኤችቢኦ አስገብተናል። ኢፎሪያን ማየት ትችላላችሁ። ምንም ችግር የለም፣ ምንም ችግር የለም። ያው ወዳቸዋለሁ። ምንም ችግር ወየ፣ ምን ችግር የለም። ዴስፓሲቶ ክፈተው፣ ክፈተው ሙዚቃው። ምንም ችግር የለም፣ ምንም ችግር የለም። ሄዱ ገምጋሚዎች፣ ሄዱ አንቀማላ ውሻ ድንጋይ ደንቆ አንተ ቆዳል የታለ ያደደቡ ልጅ አቤኔዘር፣ አቤኔዘር አልመጣም። አቤኔዘር ናውጣ፣ ና ሂድ፣ አስተራምጣ ሂድ፣ አስተራምጣ ቀማላ ምን ምን ያለው
ሁለሽም አሁን ወረቀት ቀደጅ ወረቀት ቀደጅ ከአምሳ ትፈተኛለሽ። ሄሎ ሄሎ ቆረቆና ራስ ያን በኋላ ጠርሙስ ከአምሳ ጥያቄ ኤግዛም አለ። ደብተር ትቀጃለሽ፣ ወረቀት ታወጫለሽ፣ ትፈተኛለሽ። ዋካንዳ ፎሬቨር። ዛሬ ማቀርብላችሁ ግጥም ነው። የግጥሜ ርዕስ እሚያው እሚያው ይባላል። ፌራሪ ማርቼዲስ፣ ቱክሳን ቼቭሮሌት፣ ገዝተህ አግባኝ ብለው ቡጋቲ ቪኤት። እንኳንስ ቡጋቲ እንኳንስ ቪኤት፣ ፍሪኩችስታ ነው አይገዛም ዘይት። ላግባሽ እያለኝ ነው ገግማል ሰውየው። እሚያው እሚያው የሚያስነዳኝ ከሆነ የራሱን ሀመር ሊያገባኝ ይችላል። ምናልባት መንሱር ግን አልፈልግም። ፈላጊው ብዙ ነው፣ ሰክሷል ሰውየው። ማግባት አልፈልግም። እምቢያው እምቢያው። ከዛም አንድ ቀለታ የሆነች ልጅ ተኝታ ማለት ነው ከረጢት ውስጥ ከተታትና ይዟት ሄደና ሊበላት እኮ እራቱ። ከዛም በኋላ እሳት አርጎ ከዛም ትልቅ ድስት አረገና ከዛም ውሃ ከተተበት። ከዛም ውሃ ውስጥ ይፈላል። ወንበሩ ላይ ተቀመጠ። በዛው እንቅልፍ ይዞት ሄደ። ልጅቷ ከረጢቱ ቦጭቀችና ወጣች። ከረጢት ውስጥ ድንጋይ ከተተችበት። እናሰረችውና እየሮጠች ጭራቁ ማለት ሲነሳ ውሃው ፈልጦ ከረጢቱን ያዘና ውሃ ውስጥ ከተ ድንጋዩ በጣም ሲፈላ ማለት ነው። ድዋ ሲ ልቧ ፈነዳ ይለ አሁን ከደገም ምን ያስለከሰት ማልቀስ ይቻለ መላኩ ከፈል አጭር የመሆን ጥቅሙ ምን እንደሆነ ታውቃላችሁ? ስልካችሁ አይደለም ከኪሳችሁ ከእጃችሁ ራሱ ቢወድቅ አይሰበርም። ለመሬት ቅርብ ነና። እሺ እናንተ ከእውቀት የራቃችሁ ድንት ያላችሁ ተማሪዎች፣ እንግዲህ ዛሬ የምንማረው አማርኛ ተረትና ምሳሌዎችን ወደ እንግሊዝኛ እቀይርላችኋለሁ። አንደኛውን ስንሄድ የተማረ ወድቆ አይወድቅም። ዘ ለርኒንግ ማን ፌል ኖ ፌል። ኦኬ ያዙ፣ ዘ ለርኒንግ ማን ፌል ኖ ፌል። ሁለተኛውን ስንሄድ ደግሞ የረጋ ወተት ቂቤ ይወጣል። ዘ ሲቲንግ ዳውን ሚልክ ኢዝ ኢኳልስ ቱ ሸኖ ለጋ። ያዙ። ሶስተኛ ከአህያ ጋር የዋለች ጊደር ፈስ ተምራ መጣች። ዘ ሊትል ካው ዊዝ ዶንኪ ስኮላርሺፕ ካርቦን ጋዝ። ያዙልኝ ይህንን ነገር እና ቀጣይ ስመጣ እጠይቃችኋለሁ። ዛሬ የነገርኳችሁን አባባል አንድ በአንድ ተነሳችሁ ትመልሳላችሁ። ዴነሽ ዴነሽ ማን ሰክስ ምን ያማል ወፍ ወፍ ምንድን ነው እንዴ? ምኑ ነው አንተ? እና ዛሬ ከቤት ብትወጣ እንዲ ሰክስ ሰክስ ምን እንዲ ያማል ሪና